ሰላም እንደምን አላችሁ ውድ የትምህርት አካዳሚ ቤተሰቦች ዛሬ ይዤላችሁ የቀረብኩት ደግሞ ሞል ኮንሰፕት ኤንድ ኢትስ አፕሊኬሽን የሚል ርዕስ ይሆናል። ብዙ ጊዜ ኬሚስቶች ላብራቶሪ ውስጥ የኒያል ሞል ኒያል አተም ስንል እንላለና ዋትስ ሞል what are the concepts of mole and what's its application in chemistry የሚለውን በዛሬው ቪዲዮ አብረን የምናይ ይሆናል። አብራችሁን ቆዩ። So what are the concepts of mole and what are the applications of mole የሚሉትን ከማየታችን በፊት ቪዲዮውን ከመጀመራችሁ በፊት ላይክ እና ሰብስክራይብ በማድረግ ቪዲዮውን ተጀምሩ ዘንድ በአክብሮት ጋብዛችኋለሁ። አብረን እንቆይ። What's mole in chemistry? በኬሚስትሪ ውስጥ ሞል ማለት ምን ማለት ነው? What's mole? So mole is the amount of a substance that contains as many entities. Atoms and እነዚህ ኢንቲቲዎች የሚባሉት ምንድናቸው? Atoms, molecules and particles are entities and there are atoms in exactly 12 gram of the carbon 12 isotope. አሁን እንግዲህ ሞል ብዙ ጊዜ የሚነሳው በካርበን አይዞቶፕ ላይ ነው ማለት ነው። የካርበን አይዞቶፖች አሁን ብዙ ጊዜ ምንድነው ካርበን 12 እና ካርበን 13 የሚባሉ አለ፣ ካርበን 14 የሚባል አለ። ካርበን 12 ኒውትሮኑም 6 ነው፣ ፕሮቶኑም 6 ነው። ያው ፕሮቶን እና ኤሌክትሮን ተመሳሳይ ናቸው፣ 12 ይሆናል ማለት ነው። የካርበን 13 ኒውትሮኑ 7 ይሆንና ፕሮቶን እና ኤሌክትሮኑ 6 ናቸው። እዚህ ጋር ደግሞ 8 ይሆንና ኒውትሮኑ እዚህ ጋር ኒውትሮን ናቸው ፕሮቶን ዜን ፕላስ ስንት ይሆናል? 6 ማለት ነው። 13 14 አሁን የካርበን ሜጀር አይሶቶፕስ የሚባሉት እነዚህ ሶስቱ ናቸው ማለት። ስለዚህ the same number of proton and the same number of neutrons which has is carbon 12 የሚባለው አይዞቶፕ ነው። ስለዚህ በዚህ አይዞቶፕ ጊዜ the exact gram of one atom is 12 gram. So it may be emphasized that moles of substance always contain the same number of entities on no matter what the substance may be. አሁን ሰብስታንሱ ምንም ሊሆን ይችላል፣ ግን number of entities ወይ number of atoms ሁልጊዜ ተመሳሳይ ናቸው። in order to determine the number precisely the mass of carbon 12 atom carbon 12 atom የሚባለው ምንድነው? አይዞቶፕ ነው። ካርበን 12 ቅድም እንዳሳየዋችሁ ካርበን 12 አይዞቶፕ የሚባለው አተም ያለው ማስ ምን ያህል ነው? አሁን ለምን እዛ ላይ ካርበን 13 ለምን አልተወሰደም? ካርበን 14 ለምን አልተወሰደም ትችላላችሁ። አሁን ካርበን 14 የሚባለው አይዞቶፕ ኒውትሮኑ 8 ነው። ብዙ ጊዜ ቀኑን ሙሉ ራሱ አይቆይም፣ ሊጠፋ ይችላል። በሆነ በሰዓታት ውስጥ ነው ሊከሰት የሚችለውና ብዙ ጊዜ ካርበን 12 ምንድነው ነምበር ኦፍ ፕሮቶን እና ነምበር ኦፍ ኒውትሮን ኢኳል ስለሆነ ኒውትራል አተም ስለሆነ በቀላሉ ማግኘት እንችላለን፣ ቪዚብል ነው ማለት ነው። ሶ ማሱን ወይ ሞለኪውላር ማሱን ዲተርማይን የምናደርገው ከዚህ ተነስተን ነው። በምን? በስፔክትሮ ማስ ስፔክትሮሜትር። ሶ ማስ ስፔክትሮሜትር ምንድነው ልትሉ ትችላላችሁ። what are mass spectrometer? Mass spectrometer is analytical instrument which measures mass to charge ratio of one or more molecule present in a sample. በአንድ ሳምፕል ውስጥ ያሉ ሞለኪውል ወይ ሞሉን የማሱና የቻርጁን ሬሾ ዲተርማይን የምናደርግበት አናላይቲካል ኢንስትሩመንት ማስ ስፔክትሮሜትር ይባላል ማለት ነው። አሁን ካርበን 12 የሚባለውን አይዞቶፕ ኦፍ ካርበን ሜዠር ስናደርገው ስንት ይሰጠናል ማለት ነው? 1.6992648 times 10 to the power minus 3 ግራም። ይሄ በአንድ ሞል ኦፍ ካርበን ውስጥ ልንለካው የምንችል 12 ግራሙ አለን ማለት ነው። አሁን ከዚህ ተነስቶ ነው እንግዲህ ብዙ ጊዜ ከላይ አቮጋድሮ ነምበር እያልን የምንወስደው አለ። አሁን the number of atom is equal to አሁን number of atom ልንፈልግ ነው እንግዲህ አሁን በአንድ ሞል ኦፍ ካርበን 12
አይዞቶፕ ውስጥ 12 ግራም ከመዘን በአንድ አተም ኦፍ ካርበን 12 ውስጥ ደግሞ 1.99 ግራም ከመዘን የዚህንን በአንድ ሞል ኦፍ ምን ያህል አተም ወሰድን የምንለውን አቮጋድሮ ወሰደ ማለት ነው። አሁን ምንድነው በአንድ ሞል ካርበን 12 ውስጥ 12 ግራም መዘን አንድ ሞል ኦፍ ካርበን 12 አይዞቶፕ የሚባለው ካርበን 12 ውስጥ ስንመዝነው በስፔክትሮፎቶሜትር 12 ግራም ሰጠን። አሁንም በአንድ አተም ካርበን 12 ውስጥ ደግሞ ስንመዝነው ስንሰጠን 1.99264 ታይምስ 10 ዘ ፓወር ኦፍ -23 ግራም ሰጠን ማለት ነው። አሁን በአንድ አተም ይህን ያህል ግራም ከሰጠን በአንድ ሞል ይህን ያህል ከሰጠን በአንድ ሞል ምን ያህል አተም ይሰጠናል ነው። አሁን በአንድ ሞል ምን ያህል አተም ይሰጠናል ነው አሁን ካልኩሌሽኑ የሚሆነው ማለት ነው። ምን ያህል አተም ይሰጠናል ዜን ካልኩሌት ስናደርገው እዚህ ጋር እንግዲህ እዩት እዚህ ጋር ኦቨር ነው ያደረገው ምን ያህል ሰጠን ይሄን ያህል ይሰጠናል ማለት ነው። 6.02 ታይምስ 10 ዘ ፓወር ኦፍ 23 አተም ፐር ሞል በአንድ ሞል ውስጥ ይሄን ያህል አተም አለን ማለት ነው። ስለዚህ አቮጋድሮ ካልኩሌት ያደረጋት ይችንን ነው ማለት ነው። ሞል ኢዝ ኬሚካል ዩኒት ኦንሊ ያው ኢትስ ዩኒት ነው እናውቀዋለን ኢትስ ኬሚካል ዩኒት and it is the mass in gram of this number particle of a substance is equal to atomic mass of a molecular mass አሁን በአንድ ግራም ያለው ማስ ይህን ያህል ፓርቲክል ከሆነ ነው ኦፍ ኤ ሰብስታንስ ከሆነ በአቶሚክ ማስ ኦፍ በሞለኪላር ማስ ውስጥ ያለው አቶሚክ ማስ ደግሞ ይህን ያክል ይሆናል ዘ ሴም ነው the mass in gram of አሁንም this number particle of substance ለምሳሌ ፓርቲክል ናቸው አቶሞች ሞለኪሎች አዮኖች of the substance are weigh this number of particle inside their atom so what's ሞል ምንድነው እስካሁን አሁን ኮንሰፕቱን ነው ያያየን ያለው አሁን ደግሞ ሞል ምንድነው therefore atomic mass molecular mass and formula mass የሚባሉ አሉ አሁን is called gram atom ሊባል ይችላል atomic mass የሚባለው gram atom ሊባል ይችላል ለምን ማስን በግራም መተካት ስለሚቻል አተም ኢን ግራም ማለት እንችላለን ግራም ሞለኪውል እንችላለን molecular mass የሚለውን የሞለኪውሉን ግራም ማለት ነው and also formula mass የሚባለው ደግሞ called የሞለኪውል contains this number particles ይሄን ያህል ፓርቲክሎች በውስጡ ይይዛሉ the symbol of mole is mole or that's denoted by U and the number of 6.22 times 10 to the power of 23 is called Avogadro number. Avogadro number is the honor of the Italian scientist Amado Avogadro is symbol NA አሁን Avogadro number በካፒታል NA ይወከላል ማለት ነው ኦኬ so what's molar mass አሁን ኮንሰፕትስ ካየን ዜን አፕሊኬሽን ደግሞ ወደ አፕሊኬሽን ለራር ነው አሁን አቮጋድሮ ነምበር በአንድ ሞል ውስጥ ምን ያህል አተም የሚለውን አባስቶ አካፍሎ 6.022 ታይምስ 10 ፓወር 23 አመጣው ዜን ወደ አፕሊኬሽኑ ሊነር ነው ኮንሰፕቱን ከጨረስን በኋላ the mass of one mole of any substance is molar mass the mass of one mole አሁን የአንድ ሞል ማስ of any substance is molar mass ተብሎ ይጠራል the mass of the Avogadro number of a particle of any substance is molar mass of a substance አሁንም ተመሳሳይ ነው the mass of Avogadro number of a particle የአንድ ቁስ የአቮጋድሮ ነምበር ኦፍ ማሱ በውስጡ ምን በሞላር ማስ አሁንም የአንድ ሞል ማስ አሁን ምን ተብሎ ይጠራል molar mass ለምሳሌ ኤግዛምፕል የወሰዳችሁ ማን ነው the molar mass of carbon አሁን 12 የማን የካርበን 12 የምትባለው አይዞቶፕ ናት the molar mass of water 18 ሃይድሮጅን አንድ ነው አንድ ታይምስ 16 18 ሲደመር 18 ይሆናል ማለት ነው molar mass of ሶዲየም ክሎራይድ የሚባለው ሶዲየም 23 ነው ክሎሪን 35.5 ነው ሁለቱን ስንደምራቸው 58.5 molar mass ይባላሉ ማለት ነው then why mole is important in chemistry why
ሞል ኢዝ ኢምፖርታንት ኢን ኬሚስትሪ? አሁን በኬሚስትሪ ውስጥ ለምንድን ነው ሞል በጣም አስፈላጊ የሆነው? each and every situations are appear in mole። አሁን በኬሚስትሪ ውስጥ እያንዳንዷ ነገር በሞል ሌቭል ነው ምን እያወራን እንዳ in chemistry it's especially important because chemical reaction is the combination or separation of atom። አሁን chemical reaction ማለት combination ወይም ደግሞ separation of atoms ነው። so we concern with individual atom። አሁን እያንዳንዱ አተም ላይ ኮንሰርን እናደርጋለን እናስባለን። so the mass of a single atom ያንዱ ነጠላ አተም ማስ ክብደት is so less በጣም ትንሽ ሊሆን ይችላል that we cannot determine ልንወስነው የማንችለው በጣም ከማነሱ የተነሳ ልንወስነው አንችልም by ordinary method። አሁን በተለምዶ ordinary method በተለመደ መንገድ ልንወስንለት አንችልም ማለት ነው። therefore we take the atoms present in ምን እናደርጋለን in 1 gram atom። አሁን ከዛ ከተባለው አተም ውስጥ 1 ግራም መዝነን እንወስዳለን አሊያ ደግሞ 1 ሞል እንወስዳለን ማለት ነው። ከኤሌመንቱ ውስጥ 1 ግራም አተም እንወስዳለን። then the number of atom in 1 gram atom of any element is always constant that በ1 ግራም አተም ውስጥ 6.022 times 10 the power of 23 particles አሉ ብሎ አቮጋድሮ የጣሊያው ሳይንቲስት አቮጋድሮ ፕሩፍ አድርጓል ማለት ነው። therefore we can easily calculate the mass of one atom of any element። አሁን እንደዚህ በ1 ግራም አተም ውስጥ 6.02 times 10 the power of 23 particles ወይም ions ወይም molecules ወይም atoms አሉ ብሎ ከተናገረ ሌሎቹን የሚሰጠን ኤሌመንት ውስጥ በቀላሉ ማስላት እንችላለን ማለት ነው። we can determine that how many atoms of one element combines with how many atoms of the other element to give us how many molecules of the product። አሁን ይህን መሰረት በማድረግ ምን ያህል አንድ ኤሌመንት ከምን ያህል ሌላኛ ኤሌመንት ጋር አጸግብሮት ፈጥሮ ምን ያህል ሞለኪል ኦፍ ፕሮዳክት ሊሰጠን ይችላል ብለን ከላይ አቮጋድሮ ካልኩሌት ባደረገ መሰረት ልናይ ይችላል ማለት። ስለዚህ አሁን አፕሊኬሽን ኦፍ ሞል ማለት ይሄ ነው። ከላይ ያየናቸው ኮንሰፕቶች ናቸው ማለት ነው። ሶ አፕሊኬሽን ኦፍ ሞል ኢን ስቶይቺዮሜትሪ ነው። አሁን ስቶይቺዮሜትሪ ማለት ምንድነው? ዋትስ ስቶይቺዮሜትሪ? the relation between the mass of the reactants and products ነው። አሁን ስቶይቺዮሜትሪ በማስ ኦፍ ሪአክታንት ኤንድ በማስ ኦፍ ፕሮዳክት ያለውን ዝምድና የሚያጠና መንገድ ስቶይቺዮሜትሪ ባስ ኮልድ ማስ ሪሌሽንሺፕ ተብሎ ይጠራል ማለት ነው። አሁን the following conditions are assumed when stoichiometric calculations are performed። አሁን ስቶይቺዮሜትሪክ ካልኩሌሽኖችን ለመስራት እነዚህ አራቱ ኤ ከኤ እስከ ዲ የተዘረዘሩ ያስፈልጉናል። አንደኛው the chemical equation must be balanced ባላንስ መሆን አለበት። ሁለተኛው all the reactions are completely converted to product። ሁሉም ሪአክሽን ምንም precipitate ሳያደርግ ወደ ፕሮዳክት መቀየር አለበት ማለት ነው። ሶስተኛው no side reaction ሌላ አጸግብሮት መፍጠር የለበትም ማለት ነው። አራተኛው the law of conservation of mass and the law of definite proportion are obeyed መተግበር አለባቸው። አሁን law of conservation of mass ማለት ነው law of conservation of mass ማለት ነው mass is neither created nor destroyed ብሎ ያምናል። the mass of the reactant which is equal to the mass of the product ማለት ነው። በሌላ አማርኛ mass neither created nor destroyed molecular mass የሚባሉ ነገሮች ተከትለው በዛም ማሰብ ነው በዚህ እኩል ይሆናሉ ብሎ የሚያምን አንድ ህግ ነው ማለት ነው። the law of definite proportion ማለት ደግሞ ምን ማለት ነው? every proportion ምንድነው የሚመለው? the law of definite proportion each and every single elements are defined in its proportion። ለምሳሌ ውሃ H2O ነው ከተባለ አሁንም አንድ ማንኪያ ውሃም H2O ነው፣ አንድ ጭልፋ ውሃም H2O ነው፣ አንድ ባልዲ ውሃም H2O ነው and then አንድ ቦቲም H2O ነው። ያ ምንድነው? ዲፋይናይት ፕሮፖርሽን ይባላል። የሃይድሮጅን እና የኦክሲጅን ፕሮፖርሽኖች ተመሳሳይ ናቸው፣ በመጠን አይለያዩም ብሎ የሚያጠና የሳይንስ ዘርፍ the law of definite proportion ይባላል ማለት ነው።
ዜናውን አፕሊኬሽን ላይ እንደቀጠል ነው። አሁን ከላይ የጠቀስናቸውን ስናብራራ ሰፖዝ ባላንስድ መሆን አለበት ብሏል። ማን ስቶይቺዮሜትሪ ለማድረግ አንድ የመጀመሪያው እንትን ባላንስድ መሆን አለበት። this is balanced ሚቴን ጋዝ ከኦክሲጅን ጋዝ ኤንድ በምን ይሰጠናል? ካርቦን ዳይኦክሳይድ ጋዝ እና ዋተር ኢን ጋዝ ፎርም ይሰጠናል። ዜን ሁለተኛው ህግ ምንድነው የሚለን? all the reactions are completely converted into product። እዚህ ጋር አሁን ሁሉም ሪአክሽን እንደምታዩት ሁሉም ኮምፕሊትሊ ወደ ፕሮዳክት ተቀይሯል ማለት ነው። ሶስተኛው ህግ ምንድነው የሚለን? ኖ ሳይድ ሪአክሽን ኦኬ ምንም የለውም። አራተኛው the law of conservation of mass and the law of definite proportion obeyed ነው። አሁን እንግዲህ conservation of mass neither created nor destroyed ብያችኋለሁ። አሁን 16 ግራም ኦፍ ሚቴን ካርበን 12 ነው። 4 ሃይድሮጅን ሲደመሩ 16 ይሆናል። 2 ሲባዛ ኦክሲጅን ሞለኪውል 64 ነው። 64 ሲደመር 16 ስንት ይሆናል? 80 ግራም። በሪአክታንት በኩል 80 ግራም አለን። በፕሮዳክት በኩል 44 ግራም ካርቦን ዳይኦክሳይድ እና 36 ግራም ዋተር ሞለኪውል ሁለቱን ስንደምረው 80 ግራም ይሰጠናል። ስለዚህ 80 ግራም እኩል ነው ከ80 ግራም ፕሮዳክት እና ሪአክታንቱ ላው ኦፍ ኮንዘርቬሽን ኦፍ ማስን ያሟላል ማለት ነው። በጋዝ ፎርም ስለሆነ ደግሞ አት ስታንዳርድ ቴምፕሬቸር ኤንድ ፕሬሸር ጋዙ 22.4 ሊትር ወይም ዴሲሜትር ኪዩብድ ይመዝናል ማለት ነው። ስለዚህ እያንዳንዱ የዚህንን ደምረን ከዚህ ጋር እኩል ናቸው ማለት ነው። ሌላው በአቮጋድሮ ነምበር ኦፍ ፓርቲክልስ ኢን ሚቴን 1 ነው። ነምበር ኦፍ ፓርቲክልስ ኢን ኦክሲጅን 2 ነው። እዚህ ጋር እንደምታዩት እኩል ነው። ሶ አሁን ምን እናሟላ ማለት ነው። ሌላው ፕሮፖርሽን ኦፍ የመጨረሻው ምንድነው? law of definite proportion። አሁን ፕሮፖርሽኑ የትም ብንሄድ ተመሳሳይ ነው ማለት ነው። there are most useful information from which we can calculate the number of molecule mass in gram volume in gas phase required from the given mole mass in gram volume in gas product አሁን and vice versa የፕሮዳክቱንም የሪአክታንቱንም ማስ ኢን ግራምን ማግኘት እንችላለን ማለት ነው። then the application of mole in stoichiometry እንደቀጠለ ነው። አሁንም another application of አሁን እዚህ ጋር example a compound contains 30.6% nitrogen and its molar mass is 228.3 how many nitrogen atom are there in the molecule of a compound? አሁን A 6 B 5 C 4 D 3 ምርጫ ተሰጥቶናል። ኮምፓውንዱ ካለው ቶታል ድምሩ 30.6% ናይትሮጅን ነው። የኮምፓውንዱ ሞለኪላር ዌይት ደግሞ 228% ተሰጥቶናል። ስለዚህ በዚህ ያልታወቀ ኮምፓውንድ ውስጥ ምን ያህል ናይትሮጅን አተም አጸግብረቱ ፈጥሯል ብሎ ነው ጥያቄ ጠይቀን። ወደ ሶሉሽኑ እንሂድ። then percentage of nitrogen in a compound is ተሰጥቶናል። molar mass of a compound is ተሰጥቶናል gram per mole ነው። አሁን from the percentage of nitrogen in a compound we can relate percentage of nitrogen and its molar mass of a compound። አሁን ፐርሰንት ማለት ፐርሰንት ብዙ ጊዜ የሚሰላው አሁን 1% ብዬ ብናገር ይሄ ከመቶኛ ነው ያሰላሁት ማለት ነው አይደለ? ከ100 ውስጥ አንዷን ማለት ነው 1% ማለት። ስለዚህ እዚህ ጋርም ከ100 ግራም ውስጥ 30.6 ግራሙ ናይትሮጅን ነው ብሎ እየተናገረ ነው። ለምን? በፐርሰንት ነው የተገለጸው ማለት ነው። ስለዚህ ከ100 ግራም ሞላር ማስ ኦፍ ናይትሮጅን ውስጥ እዛ ኮምፓውንድ ውስጥ 30.6 ግራሙ ናይትሮጅን ነው። ስለዚህ ከ228ቱ 228.3ቱ ምን ያህል ይሆናል ነው ካልኩሌሽናችን። ከ100 ግራም ሞላር ማስ ኦፍ ኮምፓውንድ ውስጥ ናይትሮጅኑ 30.6 ግራም ከሆነ ከ228.3 ግራም ፐር ሞል ኦፍ ኮምፓውንድ ምን ያህል ናይትሮጅን አለ የሚል ካልኩሌሽን እንሰራለን። ስለዚህ ክሪስ ክሮስ እናደርገዋለን ማለት ነው። እንቀጥላለን። ስለዚህ ክሪስ ክሮስ እናደርገው ያው እዚህ ጋር እየጠየኳችሁ ነው። 30.6 ታይምስ 228 ኦቨር 100 ነው። ስንት ይሆናል?
69.8 ግራም ናይትሮጅን በዛ አኖን ኮምፓውንድ ውስጥ ይህን ያህል ናይትሮጅን አተም ግራም አተም አጸግብሮት ተፈጥሯል ነው። ስለዚህ ነምበር ኦፍ ግራሙን ያገኘን። ስለዚህ ሞሉን እንፈልጋለን። ምክንያቱም ምን ያህል አተም ወይም ሞለኪውል ወይም አዮን ነው አጸግብሮት ፈጠረ ብሎ የጠየቀን ጥያቄው። እንዳያችሁት እዚህ ጋር how many number of atoms ነው ያለን። ስለዚህ how many number of ሞል እና አተሙ በአቮጋድሮ ነምበር ኢንቲቲዎች እኩል ናቸው። አተም ሞለኪውል ኤንድ አዮን ተመሳሳይ ኢንቲቲዎች ስለሆኑ ማለት ነው። ስለዚህ ነምበር ኦፍ ሞሉን ማግኘት ጊቭን ማስ ይሄ አለ። ይሄ ጊቭን ማስ ነው ያገኘነው ማስ ነው። ኦቨር ሞለኪላር ዌት ለ14ቱ ማን ነው የናይትሮጅን ሞለኪላር ዌት ስንት ይሆናል? 4.99 ኦልሞስት 5 ማለት ነው። ስለዚህ ዘ አንሰር ኢዝ 5። ሶ ፋይናሊ ዘ አንሰር ኢዝ 5 ብለን ቢን እንመርጣለን ማለት ነው። በዚህ መሰረት ሌሎቹንም መስራት እንችላለን። The number of entities in one mole is so important that it is given a separate name and symbol known as Avogadro constant። ቀደም ያየነው ነው 6.02 የሚባሉ ኢንቲቲስ አቮጋድሮ ነምበር ተብሎ ይጠቀሳል ማለት ነው። ፋይናሊ ፎርሙላ ቱ ጌት ሞል እንዴት ማግኘት እንችላለን የሚል ነው። አንደኛ ነምበር ኦፍ ሞል የምናውቀው ብዙ ጊዜ ጊቭን ማስ ወይም ዌይት ኦቨር ሞለኪላር ማስ አንደኛው ነው። ሞላር ማስ የሚባለው ግራም አቶሚክ ማስ አቶሚክ ማስ ኦፍ ኢንግራም፣ ሞለኪላር ማስ ኢንግራም፣ አዮኒክ ማስ ኢንግራም ሶስቱም ተመሳሳይ ናቸው። ሞላር ማስ ማለት እነዚህ ሶስቱ ናቸው። በጥያቄ ጊዜ ባይዞይ ሊቪንግ ቴስት ዩኒቨርሲቲ ተማሪዎች 3ኛ ዓመት ጨርሱ የካምፓስ የመልቀቂያ ፈተና ትወስዳላችሁ። ስለዚህ ሞላር ማስ ማለት ነው ተብሎ በዚህ ኤ ግራም አቶሚክ ማስ፣ ቢ ግራም ሞለኪላር ማስ፣ ሲ ግራም አዮኒክ ማስ ተብላችሁ ዲ ነንም ሊባል ይችላል። ያ ማለት አቶሚክም ሞለኪሉም አዮንም በዛ ውስጥ ተመሳሳይ ይዘት እንዳላቸው እንድታውቁ ነው። ሁለተኛው ሞልን ለማግኘት የምንጠቀመው በአት ስታንዳርድ ቴምፕሬቸር ኤንድ ፕሬሸር ወይም ኖርማል ቴምፕሬቸር ኤንድ ፕሬሸር ዘ ቮሊዩም ኢን ሊትር ኦቨር 22.4 is which is equal to number of mole of substance ማለት ነው። ስለዚህ where volume of gas in 1 liter at standard temperature ካለ ነው። ስለዚህ where ሶስተኛው ደግሞ number of mole which is equal to n number of particles over Avogadro number of particles ሊሰጥ ይችላል። over Avogadro number is the amount of mole። the mole atom የሚባለው number of atoms over Avogadro number is mole atom የአንድ አተም ሞል ማለት ነው። ሞል ኦፍ ሞለኪውል የሞለኪውሉ ሞል ከተባለ ነምበር ኦፍ ሞለኪውል ኦቨር አቮጋድሮ ነምበር ተብሎ ይሰጣል ማለት ነው። ኦኬ ስለዚህ በዛሬው ቪዲዮአችን ኮንሰፕትስ ኦፍ ሞል ኮንሰፕትስ ኤንድ ኢትስ አፕሊኬሽን የሚለውን አይተናል። እንግዲህ ኮንሰፕቱን ከላይ በመጀመሪያዎቹ 3-4 ኤልሲዲዎች አይተናል። ዜን ከዛ በኋላ አፕሊኬሽኑ ምን ይመስላል፣ እንዴት አፕላይ እናድርገው፣ አቮጋድሮ ከየት ተነስቶ ነው ያንን 6.02 ታይምስ 10 ፓወር ኦፍ 23 የሚሉ ቁጥሩን ያመጣው የሚለውን አይተናል። አብራችሁን ስለነበራችሁ እናመሰግናለን። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ሼር በማድረግም ቤተሰብ ትሆኑ ዘንድ የአክብሮት ግብዣዬ ነው። መልካም ጊዜ። አመሰግናለሁ።